በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። የእግዚአብሔር አምላካችን ስም የተባረከ ይሁን። እኔንም እናንተንም በሰላም ጠብቆ ለዚህ ሰዓት ያደረሰን ከዘላለም እስከ ዘላለም ስሙ የከበረና የተመሰገነ ይሁን። እስካሁን ተከታታይ ትምህርቶችን እያካፈልኳችሁ ነው። በተለይ ካለፉት ሳምንታት ጀምሮ በመንፈሳዊ ሕይወታችን እንዳናድግ እንቅፋት ስለሚሆኑብን ነገሮች እያየን ነበር። ብዙ እንደተጠቀማችሁ እንደዚሁ ተስፋ አደርጋለሁ። እኔም ራሴ ሳስተምራችሁ ከእግዚአብሔር የተቀበልኩበት ያንን ሁኔታ እያሰብኩኝ እየተባረኩኝ እንደማስተምር ይህንን ቃል እንደማስተላልፍ በደንብ እንደው ላስገነዝባችሁ ፈልጋለሁ። ቀደም ሲል ስንጀምር ትዝ ይላችሁ እንደሆነ እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚለው በዛ ውስጥ ያለውን የመንፈሳዊ ሕይወት እድገት አገልግሎት ማናቸውንም ትምህርት የሚያካትት እንደሆነ ገልጬላችሁ ነበር። ታዲያ የመንፈሳዊ ሕይወት የሚጀምረው ከዳግም ልደት ከሆነ እስከ የት ነው ማስተማር የምንችለው ብንል እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአትና እኛም ሄደን ከሱ አክሊል እስክንቀበል ድረስ ነው። ከዛ ውጪ ያለው ዘላለማዊ ነገር በደንብ አርገና ጥርተን ማየት መረዳት የምንችለው ስንሄድ ብቻ ነው። ስለዚህ ወደ ጌታችን ወደ ኢየሱስ ክርስቶስ ሄደን ደግሞ አክሊል መቀበል እንደምንችል ጌታ ተስፋ ሰጥቶናል። ስለዚህ ነው የክርስትና ሕይወት ከዳግም ልደት እስከ አክሊል አልኳችሁ። እንግዲህ በዚህ መሰረት ከዛሬ ጀምሮ ለተከታታይ ሳምንታት የማካፍላችሁ ለታማኝ ክርስቲያኖች ጌታ ስለሚሰጠው ዋጋ ይሆናል። ከጌታ ስለምንቀበለው አክሊልና ሽልማቶች ይሆናል ማለት ነው። እና እዚህ ጋር በደንብ አድርጌ ልነግራችሁ የምፈልገው ነገር ከጌታ የምናገኛቸውን የምንቀበላቸውን እነኚህ ሽልማቶች በዚህ በምድራዊ ቋንቋ ልንገልጻቸው አንችልም። በዚህም በምድር እያለን ደግሞ ልንረዳ አንችልም። ሆኖም ማሰብ ይኖርብናል። ከጌታ የምናገኘው ዋጋ እንዳለ ማሰብ ይኖርብናል ማለት ነው። በዚህ በምድር ላይ ስንኖር እንሰራለን። በየመንግስት መስሪያ ቤቱም በየተለያየ ድርጅት ውስጥ ገብተን እንሰራ ይሆናል። እንዲሁ አንሰራም። ዋጋ ለማግኘት ደሞዝ ለማግኘት አስበን ነው። ስለሆነ በዚህ በምድር ላይ የምናገኛቸው ዋጋ የምናገኘውን ደሞዝ አስበን የምንሰራ ከሆነ ከዚህ ከታመነ ንጉሥ የነገሥታት ንጉሥ ከሆነው ከጌታችን ከኢየሱስ ክርስቶስ የምናገኘውን ዋጋ አስበን ደግሞ መስራት ማገልገል፣ ይሄ ማስተዋል ይመስለኛል። እጅግ ማስተዋል ያለበት ነገር ነው። ግን አንድ ነገር ልንገራችሁ ወደ ዝርዝር ሁኔታው ከመግባቴ በፊት ጌታችን ኢየሱስ ክርስቶስ የሚሰጠን ሽልማት የሚሰጠን ዋጋ እንደ ስራችን ስለሆነ ለሁላችን እኩል የሚከፈለን አይደለም። በራእይ ምዕራፍ 22 ቁጥር 12 ላይ እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ ይላል። ለእያንዳንዱ እንደ ስራው መጠን እከፍለዋለሁ ካለ የሚከፍለን ነገር አለ፣ ወይም ከሱ የምንቀበላቸው ሽልማቶች አሉ ማለት ነው። በሁለተኛ ደረጃ የምንሰራቸው ስራዎች አሉ ማለት ነው። እንደ ስራችን መጠን ነውና የሚከፈለን። የምንሰራቸው ስራዎች ምን እንደሆኑ ደግሞ ማወቅ ይኖርብናል። ከጌታም የምናገኛቸውን ሽልማቶች ጌታ ራሱ በዮሐንስ ራእይ ምዕራፍ 2 እና 3 ላይ የጠቀሳቸው አሉ፣ የተናገራቸው አሉ። እነዛን እያሰብን እነዛን እየተመለከትን አትሊስት እንደው ግልጥ ባለ ሁኔታ ባናያቸው ምን እንደሆኑ እነኛ ማወቅ ይኖርብናል ማለት ነው። ከዛ በተረፈ ደግሞ ሄደን ዋጋ የሚያሰጠን ስራ ምንድነው የምንሰራው? ይሄንን ካወቅን የምንሰራውን ስራ በታማኝነት በትጋት በጥንቃቄ እንሰራለን እናገለግላለን ማለት ነው። ነገር ግን አንድ ነገር ልንገራችሁ፣ ጌታ ለእያንዳንዳችን የሚሰጠን ዋጋ የሚከፍለን ዋጋ እንደ ስራችን ከሆነ ምናልባት የመጨረሻዋን ዘ ሊስት የሆነችውን ትንሿን የሚከፈል ሰው ይኖራል ማለት ነው። በጣም የመጨረሻው ዋጋ የሚቀበሉ ክርስቲያኖች ይኖራሉ ማለት ነው። ቢሆንም ልንገራችሁ ጌታችን ኢየሱስ ክርስቶስ የሚሰጣት ያቺ ትንሽ የምንላት የመጨረሻ ዋጋ በዚህ በምድር ላይ ያሉ መንግስታት ያላቸውን ጥበብ ያላቸውን ሀብት ያላቸውን እውቀት በአንድ ላይ አድርገው ሊያዘጋጇት አይችሉም።
እንግዲህ እንደዛ ከሆነ ደግሞ እኛ ትንሿን ሳይሆን ከፍተኛውን ከጌታ ለመቀበል ልንዘጋጅ እንችላለን ማለት ነው። የውቀት ጉዳይ አይደለም፣ የችሎታ ጉዳይ አይደለም። ከጌታ ዋጋ እንድናገኝ የሚያደርገን የትጋት ጉዳይና የታማኝነት ጉዳይ ነው። ጌታዬን በተለያየ ጊዜ በተደጋጋሚ ተናግሯል። እንደውም በምድር በነበረበት ጊዜ በማቴዎስ ምዕራፍ 16 ቁጥር 27 ላይ ተጽፎ ታገኛላችሁ። ልክ ይሄንኑ ነው ጌታ የተናገረው። ለእያንዳንዱ ዋጋ እከፍለዋለሁ ብሎ የተናገረው በኋላ ነው ለዮሐንስ እንደገና ይሄንን ቃል አሁን ያነበብኩላችሁ የተናገረው። ምንድነው የሚከፍለን ዋጋ? ይሄንን በአእምሯችሁ እንደው ብችል ባስቀምጥ ደስ ይለኛል። የሚከፍለን ዋጋዎች፣ የሚሰጠን ሽልማቶች አሉ። እኛም ደግሞ የምንሰራውን ስራ በግልጽ ካወቅን ከዛ በኋላ የእያንዳንዳችን ድርሻ፣ የእያንዳንዳችን ሁኔታ ይወስናል። ግን ማወቅ ይኖርብናል። ሌላ ወደ ዝርዝር ሁኔታ ከመሄደ በፊት ልንገራችሁ፣ በዚህ ረገድ ብዙ ክርስቲያኖች አያስተምሩም፣ አይነቁትም። ከጌታ ስለምናገኘው ዋጋ የሚያስተምሩ ብዙ ክርስቲያኖችን አላየውም። ብዙ መጽሐፍቶችም ተጽፈው በጭራሽ አላገኘውም፣ የሉም። ይሄ ሁኔታ ግን በመጀመሪያ ዘመን በነበሩ ክርስቲያኖች ውስጥ ከፍተኛ ስፍራ ነበረው። ከጌታ አክሊል ለማግኘት፣ ከጌታ ዋጋ ለማግኘት ሰማዕታትነትን የሚናፍቁ ነበር፣ ከፍተኛ ስፍራ ይሰጠው ነበር። በአሁኑ ጊዜ ግን ይሄ እንደተዘናጋ ታውቃላችሁ ሁላችሁ። መጽሐፍቶች የሉም። እንደ እውነቱ ከሆነ በትልቅ ሴሚናሪዎች እንኳን ሳይቀር እንደ ካሪኩለም ተካቶ ትምህርት ሊሰጥበት የሚገባ ነገር ነው። ምክንያቱም ለማገልገልም ለመዘጋጀትም ለመትጋትም የሚያስችለን ነገር ምንድን ነው ብትሉ የምናገኘው ዋጋ ስናይ ነው ማለት ነው። የሚከፈለን ነገርን ካላየን፣ የምናገኘው ዋጋ ካላገኘን፣ ካላወቅን የሚያተጋን ነገር የለም ማለት ነው። ስለዚህ ለመትጋት የሚያስችለን ነገር የሚከፈለን ዋጋ ስናይ ነው። ይሄ በከፍተኛ ደረጃ በተደጋጋሚ እንደውም በተደጋጋሚ ከትንሽ ትምህርት ቤት ጀምሮ እስከ ሴሚናሪ ድረስ ይሄ በደረጃው ትምህርት ሊሰጥበት የሚገባ ነገር ነው። ነገር ግን ብዙ ሰዎች፣ ብዙ ክርስቲያኖች እንደምመለከተው ሽልማት ማግኘቱን ይሄን ያህል ስፍራ አይሰጡትም። እኔ የዘላለም ሕይወት ካገኘሁ ይበቃኛል የሚል ፈሊጥ አላቸው። እንደዚህ አይነት አባባል ወገኖች፣ እኔ ልንገራችሁ፣ ስንፍና ነው። ስንፍና ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ላዘጋጀው ዋጋ ክብደት አለመስጠት ነው፣ ትኩረት አለመስጠት ነው፣ አድናቆት ማጣት ነው ብዬ ነው የምገምተው። ስለዚህ ጌታችን ዋጋ እንደሚሰጠን አውቀን የምንዘጋጅ የምንተጋ ከሆነ ጌታ ለሚሰጠን ዋጋ ትኩረት ሰጥተናልና፣ እውነቴ ነው የምነግራችሁ፣ አድናቆት ሰጥተናልና ጌታ ይህንን ይመለከተዋል። በዚህም ራሱ ይመዝነዋል ሕይወታችንን ማለት ነው። ከዛ በኋላ ጸጋም በጸጋ ላይ ይጨምርልናል። የበለጠ ሰርተን እንድናተርፍም ጌታ ኢየሱስ ክርስቶስ በታመነው ልክና መጠን የሚለቅልን ነገሮች አሉ። ከሰማያዊ ነገሮች የሚያካፍለን ብዙ ነገሮች አሉ። ነገር ግን መጓጓት አለብን። ጌታ ስለሚከፍለን ዋጋ ጓግተን አውቀን ሆነ ብለን ተዘጋጅተን ተጠንቅቀን ማገልገል መቻል አለብን በየትኛውም አቅጣጫ። አገልግሎት በአገልግሎት ስላቸው አገልግሎት ማለት መድረክ ላይ ወጥቶ አሁን እኔ እንደማደርገው መስበክ ብቻ አይደለም ወገኖች፣ የተሰጠን ብዙ የአገልግሎት ዘርፍ አለ፣ ብዙ የአገልግሎት መስክ አለ፣ ብዙ የአገልግሎት አቅጣጫ አለ። ማንም ስራ ፈት የለም በእግዚአብሔር ቤት ውስጥ። ሁላችን የክርስቶስ ብልቶች ስለሆን እነኚህ ብልቶች ሁሉ የሚሰሩት ስራ አላቸው። የሰውነታችን ብልቶች የሚሰሩት ስራ እንዳለ ሁሉ ብልቶች እስከሆን ድረስ የቤተ ክርስቲያን አካል እስከሆን የክርስቶስ አካል እስከሆን ድረስ የምንሰራው ስራ አለ ማለት። ያንን ግን በጣም ማወቅ አለብን። መስራቱ ብቻ አይደለም፣ በጥንቃቄና በትጋት ልንሰራ በታማኝነት ልናገለግል ይጠበቅብናል። ደግሞ ይገርማችኋል፣ አንዳንዶች ይሄ ብቻ አይደለም፣ አሁን እንዳልኳችሁ ደህንነትንና ጌታ የሚሰጠንን ዋጋ ለይተው የማያውቁ ደግሞ አሉ። ወገኖች ሆይ ደህንነት ማግኘት በጌታችን በኢየሱስ ክርስቶስ ጸጋ ከምሕረቱ የተነሳ ስለተዋጀን፣ በደሙ ስለተዋጀን ነው የዘላለም ሕይወትና ደህንነትን የምናገኘው። ይሄ በጭራሽ የተለየ ነገር ነው።
ስለ ስራ ስለ አገልግሎት ስንናገር ግን ዋጋ ስለማግኘት መነጋገራችን ነው እንጂ ስለ ደህንነት አይደለም። በደህንነት ወገኖች ሆይ የምንከፍለው ምንም ነገር የለም ተከፍሎልናል ማለት ነው። ነገር ግን ከሱ ዋጋ የምንከፈለው የምናገኘው እንደ ስራችን መጠን ነው። ይሄንን ልናስብ ይገባናል። ሁለቱም የግዴታ ማያያዝ የለብንም ልላችሁ። ደህንነቴ በቂ ነው የምለው ልክ ነው። በሰማያዊ ሀገር ወገኖቹ ምንም የሚያገኘው ነገር አይኖርም ማለት ነው። ነገር ግን ከዳን በኋላ ፍሬ እንድናፈራ ተጠይቀናል። እንደ ፍሬያችን መጠን ደግሞ ዋጋ እናገኛለን። እንደ ፍሬያችንም ብዛት ደግሞ እግዚአብሔር አብም ይከፍላል። ወገኖች ደህንነትንና ዋጋ መቀበል አንድ አናድርገው። በስራ አይደለም ደህንነት የምናገኘው፣ በትጋት በሩጫ አይደለም ዋጋ የምናገኘው። ዋጋ የምናገኘው ወገኖች ለነገራችሁ ስላገለገል፣ በታማኝነት ስላገለገል፣ የሱ ታማኝ አገልጋዮች በመሆናችን የሚከፈለን ነገር አለ። ከደህንነታችን በኋላ ማለት ነው ወደሱ በመሄድበት ጊዜ ከሱ የምንቀበለው ዋጋ ከሱ ምንቀበለው ደሞዝ ዘላለማዊ የሆነ የሰው አይን ያላየው የሰው አእምሮ ያላሰበው የሰው ልብም ያላሰበው ነገር በሰማያዊ ሀገር ይጠብቀናል። ወገኖቼ በዚህ በምድር ላይ ጌታን ከተቀበልን ጊዜ ጀምሮ እንድንቆይ እድሜ የሰጠን ይችን ምድር ኢንጆይ እንድናረጋት አይደለም እንድንዘጋጅ ነው። ለሰማያዊና ለዘላለማዊው አገር ለሰማያዊ እርስትና ክብር የበለጠ ዝግጅት እንድናደርግ ነው እድሉ የተሰጠን። ልንጠቀምበት ይገባናል። ስለዚህ እንዳልኳችሁ ምንድነው ከጌታ የምናገኛቸው ዋጋዎች? አንድ ሁለት ሶስት ብዬ ነግራችኋለሁ። እነኚህን ግን ወገኖች ልገልጽላችሁ አልችልም። ራሴም እንኳን የፈለገውን ቋንቋ ምጠቀመው ምድራዊ ቋንቋ ስለሆነ እነኚህ ምድራዊ የሆኑ ቃላቶች ይህን ሰማያዊ የሆነውን ሊገልጽ ጨርሶ አይችልም። ስለዚህ ጌታ የምናገኛቸውን ቃላት ተጠቅመን ይሄ ነው እያልኩ ብነግራችሁም እነዚህን ነገሮች በዚህ በምድር ላይ ልንመዝናቸው እንደማንችል አሁን አረጋግጥላችኋለሁ። ሆኖም ጌታ የተናገራቸው የገባልንን በእግዚአብሔር ቃል ውስጥ የተጻፈውን አንድ ሁለት ብዬ ላካፍላችሁ እችላለሁ። በመጀመሪያ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንደምንመለከተው የጽድቅ አክሊል እንደተዘጋጀልን ይናገራል። ኢቭን ሐዋርያው ጳውሎስ ስለ ራሱ ሩጫ፣ ስለ ራሱ አገልግሎት፣ ስለ ራሱ ተጋድሎ ከተናገረ በኋላ ሩጫውን እንደጨረሰ ከጌታም ደግሞ አክሊል እንደተዘጋጀለት ይናገርና ከዛ በኋላ ይህ አክሊል የተዘጋጀለት ይህ የጽድቅ አክሊል የተዘጋጀለት ለሱ ብቻ ሳይሆን መገለጡን ለሚጠባበቅ ሁሉ ነው ይላል። ምዕራፍ 4 ቁጥር 8 ላይ አነብላችኋለሁ። በጌታ ስም እንዲህ ይላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ከላይ የሚላቸው ነገሮች አሉ። ይህ ጻድቅ ፈራጅ የሆነው ጌታ በዛ ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱም መገለጥ ለሚናፍቁ ሁሉ ነው ይላል። ይሄ ጽድቅ አክሊል የሚሰጣቸው ሐዋርያው ጳውሎስ የተቀበለውን የጽድቅ አክሊል ለእኔናም ለእናንተም ተዘጋጅቶልናል። የሚያስደንቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው ይሄ የጽድቅ አክሊል? ምንድን ነው እሱ ራሱ? ይሄ ዝም ብለን ራሳችን ላይ የምናስቀምጠው ከወርቅ የተጎነጎነ አንድ እንደው ደስ የሚያሰኝ የሚያብረቀርቅ አንድ ነገር አድርጋችሁ አታስቡ። አንዳንድ ጊዜ አውልቀን የምናስቀምጠው ሌላ ጊዜ ደግሞ ራሳችን ላይ የምናደርገው አይነት አይደለም። ይህ የጽድቅ አክሊል የራሱ የጌታችን የኢየሱስ ክርስቶስ ጽድቅ ነው። እንደ አክሊል የሚሰጠን የክርስቶስን ጽድቅ ነው። እግዚአብሔር አምላካችን የሚሰጠን የምናጠልቀው የሚኖረን የምንቀበለው የኢየሱስ ክርስቶስን የጽድቅ አክሊል የሱ ጽድቅ እንደ አክሊል ተዘጋጅተው የሚሰጠልን ይሆናል። ይህ ማቴሪያል የሆነ ነገር ከዚህ ከምድር የሚሰራ በእንቁ በወርቅ የሚሰራ አይደለም ወገኖቹ። ይህ ጽድቅ አክሊል ራሱ ሰማያዊ ነው፣ መንፈሳዊ ነው፣ ዘላለማዊ ነው፣ የሚጠፋ አይደለም። ስለዚህ በመጀመሪያ ደረጃ ይህንን አስቡ። የጽድቅ አክሊል እንደተዘጋጀልን። የጽድቅ አክሊል የተዘጋጀው ለማን ነው ብትሉ ድል ላደረጉ ነው። የተሰጣቸውን አደራ ለጠበቁ፣ ስለ እውነት የተጋደሉ፣ ስለ ጽድቅ የተጋደሉ እነዚህ የጽድቅ አክሊል ተዘጋጅቶላቸዋል። እኔ ልንገራችሁ ወገኖች፣
ክርስቲያን ሁሉ የጽድቅ አክሊል ያገኛል ብላችሁ አታስቡ። ድል አደረጉ። የጽድቅ አክሊል የተዘጋጀላቸው የኢየሱስ ክርስቶስ መምጣት በትጋት ለሚጠባበቁ ነው። የጽድቅ አክሊል የተዘጋጀላቸው ለሌሎች እንደዚሁ ሰማያዊውና ዘላለማዊውን አገር ወርሰው ሊኖሩ ይችላሉ። ይሄ ብቻ መሰላችሁ? በሁለተኛ ደረጃ ደግሞ የክብር አክሊል እንደተዘጋጀልን የእግዚአብሔር ቃል ይናገራል። የክብር አክሊል አንደኛ ጴጥሮስ ምዕራፍ 5 ከቁጥር 4 ጀምሮ ያለውን ቃል በጌታ ስም አነብላችኋለሁ። እንደዚህ ይላል፣ ከቁጥር 3 ይጀምራለሁ። እንዲሁ በአደራ ለተሰጣችሁ መንጋ መልካም ምሳሌ መሆን እንጂ በላያቸው ላይ በመሰልጠን አይሆንም ካለ በኋላ የእረኞች አለቃ በሚገለጥበት ጊዜ የማይጠፋውን አክሊል ትቀበላላችሁ ይላል። የማይጠፋውን አክሊል ትቀበላላችሁ። ያዕቆብ ምዕራፍ 1 12 ላይ ደግሞ የክብር አክሊል ትቀበላላችሁ ይላል። የክብር አክሊል አለ ወገኖች ሆይ። ይህንን የክብር አክሊል የሚቀበሉ እነማን ናቸው ብትሉ፣ በታማኝነት ላይ ያገለገሉ ናቸው፣ በትጋት ያገለገሉ ናቸው ማለት ነው። ስለዚህ የክብር አክሊል አለ ማለት ይህም ጌታችን ኢየሱስ ክርስቶስ የሚሰጠን ከእጁ የምንቀበለው። በሶስተኛ ደረጃ ደግሞ የተትረፈረፈ አክሊል የህይወት አክሊል እንደምናገኝ ይናገራል። ያዕቆብ ምዕራፍ 1 ቁጥር 12 ላይ ይህንኑ ይደግማል። የተትረፈረፈ የኢየሱስ ክርስቶስ በረከት፣ የተትረፈረፈው የጌታችን የኢየሱስ ክርስቶስ ህይወት እንደ አክሊል ይሰጠናል። ጌታችንም ኢየሱስ ክርስቶስ ይህን ተናግሯል። ትዝላችሁ እንደሆነ ህይወት እንዲበዛላችሁና እንዲትረፈረፍላችሁ መጣሁኝ ይላል። ይሄ እንደ አክሊል ተዘጋጅቶ ይሰጠናል። ነገር ግን አንድ ነገር ላስባችሁ ወገኖች፣ ይሄ አክሊል የሚለው ሁሉም አንድ አይነት አርጋችሁ አትውሰዱ። የጽድቅ አክሊል፣ የክብር አክሊል፣ የህይወት አክሊል የሚለው አንድ አይነት አክሊል አድርጋችሁ አትውሰዱ። አክሊል አክሊል ስለሚል ብዙ ሰዎች ይሄ አክሊል አንድ አይነት አድርገው ይወስዳሉ፣ ግን የተለያየ ነው። ለምን ብትሉ ስለ እያንዳንዱ የተሰጠው ማብራሪያ አሁን ጊዜ ስለሌለ ነው እንጂ የተለየ ነው። የተለየ ዲፍኔሽን፣ የተለየ ማብራሪያ ተሰጥቶታል። ስለ ጽድቅ አክሊል፣ ስለ የክብር አክሊልና ስለ የህይወት አክሊል ምን እንደሆነ የተለያየ ማብራሪያ ስለተሰጠ አንድ አይነት ቢሆን ኖሮ የተለያየ ማብራሪያ መግለጫ አይሰጥም ነበር። ይህ በመጠኑ የተነገረን የተጻፈልን ነው። ነገር ግን ከዚህ የሚበዛ ያላሰብነው ጌታ የሚያዘጋጅልን ብዙ በረከቶችና ሽልማቶች እንዳሉ እንዳትዘነጉ። በአራተኛ ደረጃ ደግሞ ከህይወት ዛፍ የመብላትም ደግሞ ዋጋ ተዘጋጅቶልናል። ከህይወት ዛፍ እንዲበሉ ይህንን እፈቅዳለሁ ይላል፣ ይህንን አደርጋለሁ ይላል። ለማን? ድል አደረጉ፣ እስራኤልን ለጠበቁ፣ እስከ መጨረሻ ታማኝ ለሆኑ። ምን አደርጋለሁኝ? የህይወት ዛፍ እንዲበሉ አደርጋቸዋለሁ ይላል። ምዕራፍ 2 ቁጥር 7 ራእይ ላይ አነብላችኋለሁ። ምዕራፍ 2 ቁጥር 7 ላይ መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ፣ ድል ለሚነሳ በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ አደርገዋለሁ ነው የሚለው። ለማ? ድል ለሚነሳ ወገኖቹ። ይሄ የህይወት ዛፍ ሲርበን የምንበላው አይነት ምግብ አይደለም። እራሱ ባይት ሰልፍ ላይፍ ነው፣ የምንመገበው ህይወት ነው። ሁሉም ክርስቲያኖች ይመገብ ይሁን አላቅም። ይህ ቢሆን ኖሮ ድል ለሚነሳ ባልተባለም። ድል ለሚነሳ ድል ይህንን የህይወት ዛፍ እንዲበላ ጌታችን ኢየሱስ ክርስቶስ ይፈቅዳል ማለት ነው። ይህንን ስንመለከት ወገኖች ሆይ በጌታችን በኢየሱስ ክርስቶስ በተሰጠን አደራና በተሰጠን እምነት እጅግ ተግተን ልናገለግል ይገባናል። ግን ካልተመለከትን፣ ልብ ካላልን፣ አርቀን ካላየን በስተቀር የሚያተጋን ሊሆን አይችልም። እንዳልኳቸው አሁን ነኝ የተቃቀስኳቸው በአይናችንም እንኳን ልናቸው የቻልናቸው አይደሉም። በዚህ በምድር ላይ ምንም አይነት ምሳሌ የላቸው። በዚህ በምድር ላይ ይህንን ያንን ይመስላል ብለን ልናስቀምጠው አንችልም። ስለዚህ አሳንሰን እንዳናይ ይህንን አሳስባችኋለሁ። ቅድም እንዳልኳችሁ ጌታችን ኢየሱስ ክርስቶስ የሚሰጠን ዋጋ ከራሱ ማንነት፣ ከራሱ ክብር፣ ከራሱ ኃያልነት የተነሳ ነው የሚሰጠን። በዛ መልኩ ነው የሚሰጠን። በዚህ በምድር ላይ ያሉ ሰዎች የሚሰጡን ስጦታ ከራሳቸው አንጻር ነው።
መንግስታት ቢሆኑ እንደ ስልጣናቸው ደረጃ ነው ዋጋን የሚሰጡ ማለት ነው። ጌታችን ኢየሱስ ክርስቶስ ደግሞ ካለው ስልጣን ካለው ክብር ካለው ዘላለማዊነት አንጻር ነው የሚሰጠን። ስለዚህ ትንሽ ነገር አርጋችሁ እንዳትገምቱ የኔ አገላለጽ ምናልባት ብቁ ሆኖ ባይታያችሁ እናንተ ግን በጉጉትና በናፍቆት እንድታስቡ ስላሰብኩኝ እንጂ ይሄንን አቅም ኖሮኝ እኔ ልገልጽ እችላለሁ ብዬ አይደለም። ዋጋ እንደተዘጋጀልን ይሄ ካሳሰብኳችሁ መትጋቱ የእናንተ ፋንታ ይሆናል። በአምስተኛ ደረጃ ደግሞ ሌላ ጌታችን ኢየሱስ ክርስቶስ የገባልን ቃል አለ። አዲስ ስም የተጻፈበት ነጭ ድንጋይ እንደሚሰጠን ይናገራል። አሁን ምን በማስብበት ጊዜ ይገርማቸዋል። ነጭ ድንጋይ ላይ ስሜ ተጽፎ ቢሰጠኝ ምን ዋጋ አለው ያስባለሁ። ግን እንደዛ አይደለም ወገኖቹ። ምን እንደሆነ የማናቀው ነገር ነው። በነጭ ድንጋይ ላይ የተሰጠን አዲስ ስም ተጽፎ የሚሰጠን ነገር እንዲሁ ቀላል ድንጋይ ዝም ብሎ ድንጋይ ላይ ተጽፎ እንደሚሰጠን አርጋችሁ አታስቡ። በራእይ ምዕራፍ 2 ቁጥር 17 ላይ ጌታ ራሱ የተናገረው ስለሆነ አነብላችኋለሁ። መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ። ድል ለሚነሳ ከተሰወረ መና ሰጠዋለሁ ካለ በኋላ ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ድንጋይ ሰጠዋለሁ ይላል። ነጭ ድንጋይ ይላለው አዲስ ስም ይሰጣል። ወገኖች ሆይ ይሄ አዲስ ስም የሚሰጠን አዲስ ስም በዚህ በምድር ላይ እንደሚኖረን መጠሪያ ስም አይደለም። ይህ ስም የሚለው ከበስተኋላ የሚይዘው ማንነት ከበስተኋላ የሚይዘው ክብርና ስልጣንን ያካተተ ነው። ስም የሚለው ነገር መጠሪያ መታወቂያ ስም አይደለም። በእርግጥ በዚህ በምድር ላይ የሚሰጠን ስም ምድራዊ ስለሆነ ይረሳል፣ ይጠፋል። በሰማይ የሚሰጠን ስም ግን ዘላለማዊ ነው፣ የሚሰረዝ የሚጠፋ አይደለም ወገኖች ሆይ። ከዚህ ከስልጣን ከዚህ ከስማችን ጋር የሚከተለን ስልጣን የሚከተለን ማንነትና ትልቅ ክብር እንዳለ ይናገራል። ይህ ዘላለማዊ ስም ነው። በኢሳይያስ ምዕራፍ 56 ቁጥር 5 ላይ እግዚአብሔር ቀደም ሲልም የተናገረው እውነት አለ። ምዕራፍ 56 ቁጥር 5 ላይ 56 5 ላይ አንብላችኋለሁ። እንደዚህ ይላል፣ በቤተ መቅደስና በቅጥሮቼ ውስጥ ከወንዶችና ከሴቶች ልጆች የበለጠ መታሰቢያና ስም እሰጣቸዋለሁ፣ ለዘላለም የማይጠፋ ስም እሰጣቸዋለሁ ይላል። ለዘላለም የማይጠፋ ስም እሰጣቸዋለሁ። ይሄ በምድር ላይ ያለው ስማችን ወገኖች ይጠፋል፣ ይረሳል። በሰማይ የሚሰጠን ግን ዘላለማዊ ስም ነው። እንደ ቀላል አድርጋችሁ አትውሰዱ። ይሄ አዲስ ስም የተለየ ስም ነው፣ ክብር ይዞ የሚመጣ ነው። ይሄ ደግሞ በነጭ ድንጋይ ሰማያዊ ሀገር ባለ ነጭ ድንጋይ ዝም ብሎ ድንጋይ አድርጋችሁ አትውሰዱ። በዛ ላይ ስማችን ተጽፎ ይሰጠናል፣ ለዘላለም ይከተለናል። ከጌታችን ከኢየሱስ ክርስቶስ የሚሰጠን ማናቸውም ነገር ወገኖቹ አእምሯችን ማሰብ ቢያቅተው አርቀን ማየት ቢያቅተን ቀላል አድርጋችኋችሁ ለም ከሱ አንጻር ይሁት ከክርስቶስ አንጻር ከክብሩ አንጻር ከኃያልነቱ አንጻር ከአምላክነቱ አንጻር እንድናየው አሳስባችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። ይህ አዲሱ ስማችን ዝም ብለን የምንጠራበት በዚህ በምድር ላይ እንደምንጠራበት አይነት መለያ ስም ብቻ አይደለም፣ ማንነታችን እዛ ውስጥ የሚንጸባረቅበት ልዩ የሆነ ስም ነው። እግዚአብሔር የተባረከ ይሁን። ምናልባት እንዳልኳችሁ እኔ የተጠቀምኩት ምድራዊ ቋንቋ ነው፣ የሰው ቋንቋ ነው፣ ልክ ነው። ከዛ በላይ ሰማያዊ ቋንቋ ልናገርበት አልችልም። ነገር ግን ወገኖች ሆይ ይሄ አሁን ያካፈልኳችሁ የጠቀስኩላችሁ ከጌታ የምንቀበለው ነገር ጀስ ይህንን ራሱ ጠበቃ አድርጌ ብናገር በቂ ነው። ከጌታ የምንቀበለው ነገር እንዳለ ካሰባችሁ ልትተጉት ይችላላችሁ። በታማኝነት በትጋት ጌታ በሰጣችሁ ጸጋ፣ ጌታ በሰጣችሁ ሀብት፣ ጌታ በሰጣችሁ ጉልበትና እድሜ ታገለግሉታላችሁ። ዋጋ ለማግኘት እንድትችሉ ወገኖቹ ካነሳሳችሁ እኔ ያ በቂ ይመስለኛል። ያንን እናንተ ራሳችሁ ካያችሁ በኋላ ትዘጋጃላችሁ። እግዚአብሔር አምላካችን የተባረከው። ገና አልጨረስኳቸውም። በሚቀጥሉም ሳምንታት የማካፍላችሁ ከጌታ የምንካፈላችሁ የምንቀበላቸው
ዋጋ ምን እንደሆነ ገና አለቀዋቸው ሐሳቦች አሉ። ወነቴ ነው ምነግራቸው አንዳንዶቹን መናገር እስከሚከብድ ድረስ ነው። ከጌታ የምናገኘው ዋጋ ጌታ የሰጠን ፕሮሚስ ወይም ደግሞ ተስፋ ምን እንደሆነ በመናሰብበት ጊዜ ወገኖቹ ለመናገር ድፍረት ያጣና አናገኝም፣ ድፍረት አናገኝም። ግን በቃሉ ስለተጻፈ ምናፍርበት አይሆንም። ጌታ እንደተናገረው ያደርጋል። እግዚአብሔር አምላካችን የተባረከው እንጸልያለን። አሁን ከጸለይን በኋላ እግዚአብሔር ህይወታችንን እንዲያነቃቃ እንዲያዘጋጃ ጸጋ እንዲያበዛልን እስኪ በልባችን ጌታን እያሰብን እየናፈቅን እንጸልይ። ወደ ጌታ ዘንበል እንበል። ጌታ ይርዳን። በስንፍና እንመላለስ በዚህ በምድር ላይ እንደ ሰነፎች አናስብ። ልባሞች እንሁን፣ ጥበበኞችና አስተዋዮች እንሁን። ከዛ በኋላ ለዘላለም እስከ ዘላለም የሆነ ዋጋ ከጌታ እንቀበላለን። በሁሉ ነገር ለመታገስ በሁሉ ነገር ደግሞ ለመጽናት በመንፈሳዊታችን በአገልግሎታችን ለማደግ ምክንያት ይሆኑናል ብዬ አስባለሁ። እንጸልያለን። አሁን ጌታችን ሆይ እናመሰግናለን። እኔ በድካሜ ተናግሬያለሁ፣ የሚሰሙት ግን እኔ ከተናገርኩት በላይ እንዲረዱ አእምሯቸውን ክፈት፣ በስንፍና እንዳይመላለሱ። ጌታ ሆይ ካንተ ዘንድ የሚያገኙት ዋጋ እንዳለ ይሄ ማወቁ ብቻ የሚያነሳሳቸው እንዲሆን እሳት በውስጣቸው ላክ። በእውነት አንተ ታላቅ ኃያል አምላክ የዘላለም አባት ነህ፣ የምድር ዳርቻ ሁሉ ፈጣሪ ነህ። ልትመጣ ደግሞ ተዘጋጅተሃል። አንተ በደጅ ነህ። ለሁላችን ዋጋ ልትሰጠን ደሞዝ ይዘህ ዋጋ ይዘህ እየመጣህ ነውና በናፍቆት እንድንጠባበቅ እርዳን። ስምህ የከበረ የተመሰገነ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር የተባረከው። በሚቀጥለው ሳምንት ከዚሁ እንቀጥላለን። ከዛ በኋላ የማካፍላችሁ እጅግ በጣም አስፈላጊ ነገር አለ። በተለይ ዘመኑን እንቅስቃሴ በሚመለከት የማካፍላችሁ በጣም አስፈላጊ ስለሆነ ወገኖቹ ሌሎችንም ሰዎች ብታዘጋጁ በጌታ ፍቅር አሳስባችኋለሁ። እሱን ከጨረስኩኝ በኋላ ወደ መጨረሻው ዘመንና ወደ ራእይ መጽሐፍ እመጣለሁ። ደጋግሜ ተናግሬያለሁ። በተቻለ መጠን ክርስቲያኖች በሙሉ ቢዘጋጁ ደስ ይለኛል። ለምን? አሁን ጌታችን ኢየሱስ ክርስቶስ የሚመጣበት ጊዜ